እንደው እስካሁን የተጎዳ ሰው አለ ወይ? ምን ያህል ሰው ነው በአፈር ውስጥ ያለው በአሁኑ ሰዓት? የቦሌው ነው አዎ፣ የቦሌው በቃ አንድ ሰው ሞቷል የሚል ነው እንግዲህ መረጃ ነው ያለን። አሁን ዝም ብሎ ገና አልተጣራም፣ ፍለጋ እያካሄድን ነው። ያው ሲገኝ ሙሉ መረጃ እንሰጣለን። አሁን ላይ ፍለጋ አሁን የተናገርከውን ነው እያደረግን ያለ ነው። እኛ ጥቆማ ነው፣ ሰው እዚህ አፈር ስራ ከስራ አለን ያሉን። አንዳንዴ እንደዚህ አይነት መረጃ ይደርስና ሳይገኝ የሚቀርበትም ሁኔታ አለና ትክክለኛ መረጃ የሚሆነው የዚህ የቁፋሮ ስራ ሲጠናቀቅ። ብዙ እኮ አይቆይም እኮ አንድ 30 ደቂቃ በላይ አይቆይም። ማለት መንስኤው ራሱ በግልጽ ስላልተገነገረ ስላልሰማን እኛ አይ ከስር መሰረት እየተቆፈረ ነው ሌላ ቤት ለመስራት። እሺ አፋፍ ላይ ያለ የጭቃ መኖሪያ ቤት እሱ ነው ወደ ታች የተደረመሰው እየሰሩ ባሉ ሰራተኞች ላይ። ሁለት ናቸው ነው የተባለው። አንዱ ወጥቷል፣ አንዱ አለ የሚል ቆማ ደርሶ በዛ መሰረት ነው ቤት ነው የተደረመሰው፣ መኖሪያ ቤት። ስለዚህ ከጎኑ ሌላ ህንፃ እየተሰራ ነበረ፣ ሌላኛው ቤት ነው የተደረመሰው። ነው ከታች ሌላ ቤት እየተሰራ ነው። ሰላም ጤና ይስጥልን። ውድ የተከበራችሁና የተወደዳችሁ የእኛ ቲቪ አድማጭ ተመልካቾቻችን፣ አሁን የመረጃ ሰዓታችን ጀምሯል። በሰሜን ጎንደር በሚገኘው የስደተኞች መጠለያ አንድ ኤርትራዊ ስደተኛ ተገለው መገኘታቸው ተሰምቷል። ተገለው የተገኙት ስደተኛ የ50 ዓመት ጎልማሳ እንደሆኑም ታውቋል። ጥቃቱ በማን ተፈጸመ በሚለው ዙሪያም አወዛጋቢ መረጃዎች እየወጡ ነው። የተከሰከሰው ድሮን መነጋገሪያ ሆኗል። ያዘለው ቦምብ ይኑር አይኑር አናውቅም ያሉት ምንጮቹ የፈነዳ ነገር አለመኖሩንም አስረድተዋል። እንመለስበታለን። የአማራ ክልሉ ውጊያ ቀጥሏል። በላሊበላ ከተማ አቅራቢያ የቀጠለው ግጭት ለቅርሶች ደህንነት ስጋት ፈጥሯል። ከትናንት በስቲያ በመከላከያና በፋኖ ታጣቂዎች መካከል በዓለም ቅርስ መገኛዋ ላሊበላ ከተማ አካባቢ በከባድ መሳሪያ የታገዘ የተኩስ ልውውጥ ይደረግ መዋሉን ዓለም አቀፍ መገናኛ ብዙሃን እየዘገቡት ነው። እነግራችኋል። እነዚህና ሌሎች መረጃዎችን ይዘናል። እስከ መጨረሻው አብራችሁን ቆዩ። በሰሜን ጎንደር በሚገኘው የስደተኞች መጠለያ አንድ ኤርትራዊ ስደተኛ ተገለው መገኘታቸው ተሰምቷል። ተገለው የተገኙት ስደተኛ ለምለም በርሄ የተባሉ የ50 ዓመት ግለሰብ ባለትዳርና የሰባት ልጆች አባት እንደነበሩ ባለቤታቸው አብርሄት ምላሽ ለቢቢሲ ትግረኛ ገልጸዋል። ግለሰቡ ተገለው የተገኙት ባለፈው ቅዳሜ ግንቦት 10/2016 ዓ.ም መሆኑን ባለቤታቸው ተናግረዋል። ባለቤታቸው በታጣቂዎች በተወሰዱበት ዕለት ሴት ልጃቸውን ለማሳከም አዲስ አበባ ሄደው እንደነበረም የገለጹት ሁኔታውን ከልጆቻቸውና ከጎረቤቶቻቸው መስማታቸውን አስረድተዋል። አራት የሚሆኑ ታጣቂዎች ባለፈው ሳምንት አርብ አመሻሽ ወደ መጠለያ ጣቢያ ገብተዋልም ብለዋል። ከዚያ ከመጠለያ ጣቢያ አስወጥተው ነው የወሰዱት። አስክሬኑም ቅዳሜ በማግስቱ በረሃ ተገኘ ሲሉም ገልጸዋል። ልጃቸው የነገራቸውን መረጃ በማጣቀስም ታጣቂዎቹ መጀመሪያ ወደ ጣቢያ ሲገቡ ምን አላችሁ ሞባይል የት አለ ብለው ከጠየቋቸው በኋላም አቶ ለምለምን እንፈልጋለን ብለው ይዘውት ሄደዋል ሲሉ አስረድተዋል። አክለውም ልጄ ሁለቱ ታጣቂዎች ቀድመው እነን ያዙኝ፣ ሌሎች ሁለቱ ደግሞ አባቴን ይዘውት መጡ። ከዛ እኔን ይዘውኝ የነበሩ ታጣቂዎች እነን ትተው እነሱን ተከትሏቸው ሄዱ ብለውም ነግረውኛል ሲሉ ለቢቢሲ ገልጸዋል። ጎረቤታቸው ለፖሊስ ወዲያው ሪፖርት አድርገው ከአካባቢ ነዋሪዎች ጋር በመተባበር ፍለጋ ቢያደርግም ምንም ውጤት አልመጣም ብለዋል። ሌላኛው ስማቸው እንዳይጠቀስ የጠየቁ በጣቢያው የሚኖሩ ቤተሰብ ታጣቂዎቹ ባለፈው ሳምንት አርብ ከምሽቱ 5 ሰዓት አካባቢ መጥተው አቶ ለምለምን እንደወሰዷቸው አረጋግጠዋል። በማግስቱ ከጣቢያው የአንድ ሰዓት የእግር ጉዞ ርቀት ባለው ጭላ በተባለ በረሃማ አካባቢ የግለሰቡ አስክሬን ተጥሎ እንደተገኘም አክለው አስረድተዋል። አስክሬኑ ወደ ሕክምና ተቋም ከተወሰደ በኋላም እንዲረጋገጥ ተጠርተን ነበርም እሱን መሆኑን አረጋግጠናል በማለት ግለሰቡ ተናግረዋል። አቶ ለምለም ከኤርትራ ከተሰደዱ 15 ዓመታትን ያስቆጠሩ ሲሆን ከዚህ ቀደም በትግራይ ክልል በሚገኘው ማያኒ የስደተኞች መጠለያ ጣቢያ ኖረዋል። ትግራይ ላይ የተቀሰቀሰውን ጦርነት ተከትሎም በአካባቢው የነበሩ ስደተኞች ያለውን መከራና እንግልት ፈርተው ሲሸሹ አቶ ለምለም አማራ ክልል ወደሚገኘው መጠለያ ጣቢያም እንደመጡም ባለቤታቸው ተናግረዋል። በትግራይ ጦርነት ምክንያት በርካታ ስደተኞች ግድያም፣ ዝርፊያና ወሲባዊ ጥቃት እንደተፈጸመባቸውም የተለያዩ ሪፖርቶችም ወጥተዋል። ባለፈው ወር እንዲሁ በዳባት ወረዳ አንድ የ12 ዓመት ኤርትራዊ ስደተኛ ህፃን ማንነታቸው ባልታወቁ ግለሰቦች መታገቱን ቤተሰቦቹ መናገራቸውም ይታወሳል። ታዳጊው ከትምህርት ቤት ሲመለስ በታጣቂዎች ከታገተ በኋላም በ200 ሺህ ብር ቤተሰቦቹ ከፍለው መለቀቁም ተነግሯል። ዓለም ዋጭ የስደተኞች መጠለያ ማዕከል
ማዕከል ከትግራይ ክልል ለተፈናቀሉ የኤርትራ ስደተኞች ከሁለት ዓመት በፊት የተቋቋመ ማዕከል ነው። ማዕከሉ ከአቅም በላይ በመጨናነቁ በርካታ ቤተሰቦች ከማዕከሉ ወጣ ብሎ በዳባት ከተማ እንዲሰፍሩ መገደዳቸውን የአላምዋጭ የስደተኞች መጠለያ ማዕከል ጸሐፊ አቶ ዮሴፍ ገብረስላሴ ለቢቢሲ ከዚህ ቀደም ተናግረው ነበር። የታዳጊውን መታገት አስመልክቶ ቢቢሲ አቶ ዮሴፍን ባናገራቸው ወቅት እንደዚህ አይነት ክስተቶች እንዲህ እንዳልሆኑና ከዚህ ቀደም ወደ 5 የሚጠጉ ህጻናት ታግተው መወሰዳቸውንና ገንዘብ ተከፍሎ እንዲለቀቁ መደረጉን ጠቅሰዋል። የጸጥታው አሳሳቢነት በመጠለያ ጣቢያ ብቻ እንዳልሆነና በአካባቢው የሚገኙ ከተሞችም ዋስትና እንደሌላቸው ወይዘሮ አብርሄት ገልጸዋል። ጸጥታ የሚባል ነገር የለም፣ ጥበቃም የለም፣ ኡታ አሰምተንም የሚረዳ ሰው አይታሰብም፣ ወታደሮችም አይረዱም ብለዋል። በላሊበላ ከተማ አቅራቢያ የቀጠለው ግጭት ለቅርሶች ደህንነት ስጋት ፈጥሯል። ከትናንት በስቲያ በመከላከያና በፋኖ ታጣቂዎች መካከል በዓለም ቅርስ መገኛዋ ላሊበላ ከተማ አካባቢ በከባድ መሳሪያ የታገዘ የተኩስ ልውውጥ ሲደረግ መዋሉን የአካባቢው ነዋሪዎች ለአሜሪካ ድምፅ አስታውቀዋል። በተኩስ ልውውጡ ያልታጠቁ ሰዎች መጎዳታቸውን የተናገሩት የከተማው አስተያየት ሰጪዎች በአካባቢው በተደጋጋሚ የሚካሄደው የተኩስ ልውውጥ በጉዳት ላይ በሚገኙት የላሊበላ ውቅር አብያተ ክርስቲያናት ሆነም በዙሪያው ባሉት ታሪካዊ ቅርሶች ላይ የደህንነት ስጋት ፈጥሯል ይሆናልም ብላሉ። የአማራ ክልል ባህል ቱሪዝም ቢሮ ህዝብ ግንኙነት ኃላፊ አበበ እምቢያለ የትናንቱን የተኩስ ልውውጥ ተከትሎም ያጋጠመ ጉዳት ስለመኖሩ የሚያውቁት ነገር አለመኖሩን ገልጸው በክልሉ የተቀሰቀሰው የጸጥታ ችግር የቱሪዝም እንቅስቃሴውን እንዳወከውም ተናግረዋል። በትጥቃዊ ግጭት ውስጥ ለገቡ አካላትም ባስተላለፉት መልእክት ግጭትን ከታሪካዊ ባህላዊና ሃይማኖታዊ ቅርሶች አካባቢ በማራቅ ኃላፊነታቸውን እንዲወጡም ጠይቀዋል። በአማራ ክልል ካለፈው ዓመት ሐምሌ ጀምሮ የተባባሰው ግጭት አሁን መፍትሄ ሳያገኝ ወራትን አስቆጥረዋል። ግጭቱ በአንዳንድ አካባቢዎች ጋብ ሲል፣ በሌሎች አካባቢዎች ደግሞ የማገርሸት ሁኔታ ይታይበታል። ከትናንት በስቲያም በላሊበላ ከተማ ከጠዋት 2 ሰዓት አካባቢ ጀምሮ እስከ ቀኑ 11 ሰዓት የዘለቀ ውጊያ በመከላከያና በፋኖ ታጣቂዎች መካከል ተደርጓል። ውጊያውም በላሊበላ አራቱም አቅጣጫ ነበርም። በባሰ ሁኔታ ግን ተኩስ የነበረው በላሊበላ አውሮፕላን ማረፊያ አካባቢ ነው። መሀል ላሊበላ ከተማ ላይ ደግሞ በጣም ከባድ ነበርም። የመከላከያ ሰራዊት ራሱን ለመከላከል ይመስለኛል ከባድ መሳሪያም ከከተማ ወደ ውጭ ሲተኩስ ነበር። ከጠዋት ጀምሮ እስከ ምሽት ድረስ ከፍተኛ የጦር መሳሪያ ተኩስ ነበረ ሲሉ የከተማዋ ነዋሪ ገልጸዋል። ሌላ የከተማዋ ነዋሪ በበኩላቸው ከመሀል ላሊበላ ከተማ አደባባይ ከባድ መሳሪያዎች ወደ ውጭ ሲተኮሱ እንደነበረም ለዶቼ ቬለ ገልጠዋል። በተመሳሳይ ስማቸው እንዳይጠቀስ የፈለጉ አንድ የላሊበላ ነዋሪም እንዲሁ ከተማዋ በከባድ መሳሪያ ድምፅ ስትናጥ እንደዋለች ተናግረዋል። በየጊዜው በከተማዋና በቅዱስ ላሊበላ አብያተ ክርስቲያናት ዙሪያ በሚደረጉ ውጊያዎች ከባድ መሳሪያዎች ሲተኮሱ በሚፈጥሩት ንዝረት ቤተ ክርስቲያኒቱ ለበለጠ አደጋ ይጋለጣሉ የሚል ስጋት እንዳላቸውም ነው አስተያየት ሰጪዎች የሚያስረዱት። የተከሰከሰው ድሮን አነጋጋሪ ጉዳይ ሆኗል። የአካባቢው መረጃ ምንጮች እንዳሉት የመከስከስ አደጋው የደረሰው ሆሮ ጉድሩ ወለጋ ዞን አቢ ደንጎራ ወረዳ ቱሉ ቃና ቀበሌ መሆኑን አብራርተዋል። እንዳጋጣሚ በአካባቢው ሰዎች አልነበሩም ብለዋል። ያዘለው ቦምብ ይኑር አይኑር አናውቅም ያሉት ምንጮቹ የፈነዳ ነገር አለመኖሩንም አስረድተዋል። ከሚነገሩ የስልክ መረጃዎች ስለ ሁኔታው ከመንግስት በኩል እስካሁን እየተሰማ እና እየተጣራ መረጃም የለም። ነገ ከነገ በስቲያ ማብራሪያ እንደሚሰጥበትም ይጠበቃል ተብሎ ነው የሚታሰበው። መረጃው እንደደረሰን ወደ እናንተ እናደርሳለን። በኢትዮጵያ አየር መንገድ አቅራቢያ የተከሰተው እሳት አደጋ በአየር መንገዱ ዕለታዊ እንቅስቃሴዎች ላይ መስተጓጎል እንዳልፈጠረ ተገልጿል። በኢትዮጵያ አየር መንገድ አቅራቢያ የተከሰተው እሳት አደጋ አየር መንገዱ ዕለታዊ እንቅስቃሴዎች ላይ ምንም አይነት መስተጓጎል አልፈጠረም ተብሏል። ትናንት ግንቦት 14 ቀን 2016 ዓ.ም ከቀኑ 9 ሰዓት ተኩል ገደማ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ የእሳት አደጋ ተከስቶ እንደነበረም የኢትዮጵያ አየር መንገድ አስታውቋል። እሳቱ የተፈጠረው ከአውሮፕላን ማረፊያ አጥር ውጭ ባሉ መኖሪያ ቤቶች ውስጥ እንደነበረና አሁን ላይ በቁጥጥር ስር መዋሉን ተረድተናል ሲል አየር መንገዱ በማህበራዊ ትስስር ገጹ ላይ አመልክቷል። በዚህ አጋጣሚ የኢትዮጵያ አየር መንገድ ዕለታዊ እንቅስቃሴዎች ላይ ምንም አይነት መስተጓጎል እንዳልነበረ ለመግለጽ እንወዳለን ሲሉ መረጃውን አጋርተዋል። ወደ አማኑኤል ሆስፒታል የሚገቡ የአእምሮ ህሙማን ቁጥር እየጨመረ ነው መባሉ መነጋገሪያ ሆኗል። በሆስፒታሉ አስተኝቶ ሕክምና ምክትል ዳይሬክተር ነርስ ተስፋዬ አለምነህ ወደ ሆስፒታሉ የሚመጡ አዳዲስ ታካሚዎች እየጨመሩ መምጣታቸውን ተናግረዋል። በአማኑኤል አእምሮ ስፔሻላይዝድ ሆስፒታል ከሚመጡ ታካሚዎች ከሴቶች በበለጠም ወንዶች ትልቁን ቦታ ይይዛሉም ተብሏል። ከሆስፒታሉ ደህና ሆነው ወጥተው ከወጡም በኋላም ያለ ሁኔታ የተስተካከለ ስለማይሆንላቸው ተመልሶ የመምጣት ነገር እየጨመረ መጥቷል ሲሉ ለኢትዮ ኤፍኤም ተናግረዋል። አንድ ክፍተት እየፈጠረ ያለው የተጠኑ ጥናቶች ባለመኖራቸው መንግስትም ትኩረት እየሰጠው አለመሆኑን እንደሆነም ገልጸዋል።
ወደ አማኑኤል ሆስፒታል የሚመጡ አብዛኛዎቹ ታካሚዎች ድባቴ፣ ባይፖላር፣ ከባድ የአእምሮ ህክምናና በአደንዛዥ ሱስ ሳቢያ የሚመጣ የአእምሮ ህመም የተጠቁ እንደሆኑ ገልጸዋል። በሆስፒታሉ ከሚታከሙ ታካሚዎች ውስጥ በብዛት ከ20 እስከ 40 ዓመት የእድሜ ክልል ውስጥ የሚገኙት ቁጥራቸው ከፍ እንደሚልም አንስተዋል። የሆስፒታሉ ግንባታም በጣም የቆየና ደረጃውን እየጠበቀ እንዳልሆነ የተናገሩት አቶ ተስፋይም በተደጋጋሚ የአልጋ እጥረቶች እንደሚያጋጥማቸውም አስታውቋል። ለሚፈጠሩ ክፍተቶች እንደ ማስተንፈሻም በጤና ሚኒስቴር አማካኝነት በሆስፒታሉ ግቢ ሌላ ህንፃ ለመገንባት መሰረተ ድንጋይ ይመጣሉና በአንድ ዓመት ጊዜ ውስጥ ያልቃል ተብሎ እቅድ ተይዘዋልም ብለዋል። የአእምሮ ህመም ታክሞ መዳን የሚችል በመሆኑ ህብረተሰቡ በቂ ግንዛቤ ሊኖረው እንደሚገባም ተናግረዋል። ውድ የተከበራችሁና የተወደዳችሁ የእኛ ቲቪ አድማጭ ተመልካቾቻችን፣ የአሁኑ የመረጃ ሰዓታችን እነዚህ ይመስላሉ። ሌሎች አዳዲስና ትኩስ ወቅታዊ መረጃዎችን እንዳገኘን ተመልሰን እንመጣለን። እስከዛው መልካም ጊዜ ይሁንላችሁ።